ሰላም በዛሬ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት ዩኒቨርሲቲ ተማሪዎች ጀነራል ፊዚክስ 1011 ስለ መካኒካል ኢነርጂ ፓወር ኤንድ ሊነር ሞመንተም ይሆናል ማለት ነው። ስለዚህ ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ እንዲሁም ለጓደኞቻችሁ ሼር በማድረግ ፊዚክስን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን መካኒካል ኢነርጂ ብለን የምንጠራው ምንድን ነው? ዋትስ መካኒካል ኢነርጂ? መካኒካል ኢነርጂ ኢት ኢዝ ዘ ሰምሽን ኦፍ ፖቴንሻል ኢነርጂ ኤንድ ኪኔቲክ ኢነርጂ ኦር ፖቴንሻል ኢነርጂ ኢነርጂ ዲቱ ፖዚሽን ኤንድ ኪኔቲክ ኢነርጂ ዲቱ ሞሽን ማለት ነው። የሁለቱ ሰምሽን መካኒካል ኢነርጂ ተብሎ ይጠራ ማለት ነው። ስለዚህ መካኒካል ኢነርጂ ኢዝ ዲፋይንድ አስ ዘ ሰም ኦፍ ኪኔቲክ ኢነርጂ ኤንድ ፖቴንሻል ኢነርጂ ብለን ጠርተነዋል። ኮንሲደር ዘ ቡክ ኤርዝ ሲስተም ሾውን ኢን ዘ ፊገር ቢሎ። አንድ ፊገር አሳያችኋለሁ። ቡክ ኤርዝ ሲስተም ላይ እስቲ ፖቴንሻል ኢነርጂ እና ኪኔቲክ ኢነርጂውን በአንድ በማየት ማለት ነው። አስ ቡክ ፎል ፍሮም ዋይቢ ሄት ዋይቢ ላይ ወደ ዋይኤ ድረስ ፎል ቢያደርግ ማለት ነው። ፊገሩ ይሄን ይመስላል። ይሄን ብንወስድ ስለ ወርክ ደን ኦን ዘ ቡክ የሚሆን ነገር ኒስቲ ይሄን ለማየት በመጀመሪያ ኢኒሻል ፖዚሽኑ ይሄኛው ዋይቢ አለችው። ሉካት ኢዝ ዋይቢ ነው ያለው። ከዛ ፋይናሊ ወደ ዋይኤ ነው የመጣው ማለት ነው። ቺኛይቱ ድረስ ዋይኤ አለ ማለት ነው። ስለዚህ ወርክ ደን which is equal to force times displacement ነው። በት የዚህኛው ዳውንዋርድ ፎርስ ስለሚሆን it is minus mg times displacement from y final ya minus yb ይሆናል ማለት ነው። ስለዚህ ይሄንን ሪአሬንጅ ስናደርግ this one is minus ይመጣል። በት minus mg times minus yb it is positive mg yb minus mg ya ይሆናል ማለት ነው። ይሄ ፖቴንሻል ኤነርጂ ነው። from the work kinetic energy theorem the work done on the book is equal to the change in the kinetic energy of the book። ከአሁን በፊት እንዳየነው ቫሪያብል የሆነ ስፒድ የሚኖረን ከሆነ ወይንም ዲስፕሌስመንት የሚኖረን ከሆነ work done in terms of kinetic energy ነው ማለት ነው። ስለዚህ work done on an object which is equal to change in kinetic energy እንደሆነ ከአሁን በፊት አይተናል ስለ work kinetic energy theorem ላይ ማለት ነው። ስለዚህ work done on the book which is equal to changing kinetic energy of book ብለና ማለት ነው። ስለዚህ as the book fall from initial heat yb ከyb ቢነሳ to final heat ya ቢሆን ማለት ነው። ስለዚህ mass times gravity or mg weight አለ times yb minus mg a ይሆናል ማለት ነው። ምክንያቱም ፋይናሉ ይሄኛው ነው። በፎርሙላ ደረጃ ስናስቀምጥ እንዴት ነው ያደረግነው? እዚች ላይ mg minus mg means this downward force ስለሆነ y of a minus y of b ይመጣል። ይሄንን ሁለቱን ስናበዛ minus mg y of a minus mg y of a minus of minus this plus mg y of b ይመጣ ማለት ነው። ያ ማለት plus mg y of b minus mg y of a which is equal to የጋራ ኔጌቲቭ ሳይን ወስደን ማለት ነው mg y of a minus mg y of b ማለት እንችላለን። ይህ የሚያሳየን ቼንጅን ፖቴንሻል ኢነርጂ ይሆናል። ሶ ኔጌቲቭ ቼንጅን ፖቴንሻል ኢነርጂ ጋር ኢኳል ነው ማለት ነው። ስለዚህ ሶ ቼንጅን ኪኔቲክ ኢነርጂ which is equal to ቼንጅን ኔጌቲቭ ፖቴንሻል ኢነርጂ ጋር አንድ አይነት ነው ማለት ነው። ይህ ደግሞ ወርክ ደን ኦን ዘ ቡክ መሆኑን ያሳየናል ማለት ነው። ስለዚህ ቼንጅ ኪኔቲክ ኢነርጂ ኦፍ ቡክ ፕላስ ቼንጅ ፖቴንሻል ኢነርጂ which is equal to 0 ይሄ የሚያሳየን ኮንዘርቬሽን ኦፍ ኢነርጂ ነው ማለት ነው። ይሄን ሪአሬንጅ ስናደርገው እንዴት ይመጣል? እዚህ ላይ በደንብ ላሳያችሁ። የሆነች ዋይ ሄት አለ there is a book here ቡክ እዚህ ላይ ነው ያለው። እዚህ ላይ y of b ነው ያለን። ይሄ አሁን ያለበት ፖይንት ነው። ከዚች ያለችው ከፍተኛ ነው y of a ነው እስከዚህ ድረስ ያለው ማለት ነው። ስለዚህ ይሄኛው ሰርቴን ቡክ ከy b ተነስቶ y of a ጋር ሲደርስ ዳውንዋርድ ፎርስ mg ኤንድ ሄቱ ደግሞ ማክሲመም ሄቱ ያለው y of a minus y of b ይሆናል። ምክንያቱም ፋይናሉ y of a ነው ኢኒሻል ደግሞ y of b ነው ማለት ነው። ስለዚህ ይሄን ወደ ውስጥ እናስገባው minus mg y of a minus of minus this plus mg y of b ይመጣል። ይሄን ሪአሬንጅ ስናደርግ mg
ዋይ ኦፍ ቢ ማይነስ ኤምጂ ዋይ ኦፍ ኤ ሆና ማለት ነው። የጋራ ማይነሱን ወደ ነበረበት ቦታ ብንመልሰው ማይነስ ኢንቱ ዋት ኤምጂ ዋይ ኦፍ ኤ ማይነስ ኤምጂ ዋይ ኦፍ ቢ ብንለው ይሄ ማለት ፖቴንሻል ኤነርጂ ፋይናል ነው። ቺኔት ማለት ፖቴንሻል ኤነርጂ ኢኒሻል ናት ማለት ነው። ስለዚህ ይሄኛው ቼንጁን ስንወስድ ቼንጅን ፖቴንሻል ኤነርጂ ሳይን ኔጌቲቭ ይኖራል ማለት ነው። ስለዚህ ይሄ ነው ፖቴንሻል ኤነርጂ። ስለዚህ ከዚህ እንደምንረዳው አኮርዲንግ ቱ ወርክ ኬኔቲክ ኤነርጂ ቲዮረም ቼንጅን ወርክ ደን which is equal to ቼንጅን ኬኔቲክ ኤነርጂ ነው። ቼንጅ ወርክ ደን ከቼንጅ ኬኔቲክ ኤነርጂ ጋር አንድ አይነት ነው ማለት ነው። ይህ ማለት ቼንጅ ወርክ ደን ኦን ዘ ቡክ ብለን የጠራ ነው ኢት ኢዝ ማይነስ ቼንጅን ፖቴንሻል ኤነርጂ which is equal to ቼንጅን ኬኔቲክ ኤነርጂ ብለን ጠርተናል። ይህን ሪአሬንጅ ስናደርግ ቼንጅን ኬኔቲክ ኤነርጂ ፕላስ ቼንጅ ፖቴንሻል ኤነርጂ which is equal to ዜሮ ይመጣ ማለት ነው። ቼንጅ ኬኔቲክ ኤነርጂ ብለን የምንጠራው ኬኔቲክ ኤነርጂ ፋይናል ማይነስ ኬኔቲክ ኤነርጂ ኢኒሻል እንደማለት ነው። ፕላስ ዋት ይሄኛው ደግሞ ቼንጅን ፖቴንሻል ኤነርጂ ፋይናል ማይነስ ፖቴንሻል ኤነርጂ ፋይናል ማይነስ ፖቴንሻል ኤነርጂ ኢኒሻል ማለት ነው። እንደዚህ እናስቀምጠዋል which is equal to ዜሮ ማለት ነው። ይሄን ሪአሬንጅ ስናደርገው ኬኔቲክ ኤነርጂ ፋይናል ፕላስ ፖቴንሻል ኤነርጂ ፋይናል which is equal to ፖቴንሻል ኤነርጂ ኢኒሻል ፕላስ ኬኔቲክ ኤነርጂ ኢኒሻል ይሆናል ማለት ነው። ሁለታቸውን እንደዚህ ሪአሬንጅ ማድረግ እንችላለን። ይችን ፖይንት በመያዝ የምናደርጋለን ማለት ነው። ኬኔቲክ ኤነርጂ ፋይናል ፕላስ ፖቴንሻል ኤነርጂ ፋይናል which is equal to ኬኔቲክ ኤነርጂ ኢኒሻል ፕላስ ፖቴንሻል ኤነርጂ ኢኒሻል ሆኗል። ይህ ማለት ደግሞ 1/2 ኤምቪ ፋይናል ስኩዌር ፕላስ ኤምጂ ኤች ፋይናል ወይንም ዋይ ኦፍ ኤ ነው ለኛ which is equal to ኬኔቲክ ኤነርጂ that means 1/2 ኤም ዩ ስኩዌር ወይም ኢኒሻል ማለት ነው ፕላስ ኤምጂ ኤች ዋይ ኦፍ ቢ ይሆናል ማለት ነው። ይህን ሪአሬንጅ አድርገን መጠቀም እንችላለን ማለት ነው። ስለዚህ ይሄኛው ኮንዘርቬሽን ኦፍ ኬኔቲክ መካኒካል ኤነርጂ መሆኑን ነው የሚያሳይ ማለት ነው። ስለዚህ አይዞሌትድ ሲስተም መሆኑን ይነግረናል ማለት ነው። ሶ ኬኔቲክ ኤነርጂ ፋይናል ፕላስ ፖቴንሻል ኤነርጂ ፋይናል which is equal to ኬኔቲክ ኤነርጂ ኢኒሻል ፕላስ ፖቴንሻል ኤነርጂ ኢኒሻል this indicates conservation of mechanical energy ኤነርጂ ናይዘር ክሬትድ ኖር ዲስትሮይድ መሆኑን ይነግረናል ማለት ነው። ይሄኛው ሌላው the mechanical energy of an isolated system there is no energy transferring or gain between object ማለት በኦብጀክቶች መካከል ኢነርጂ ጌን ኦር ሉዝ አይደረግም እንደማለት ነው አይዞሌትድ ሲስተም ሲሆን። ሶ ይህን አይነት አይዞሌትድ ሲስተም ብለን የምንጠራው it is frictionless ሲስተም ነው ማለት ነው። during that kinetic energy final plus potential energy final which is equal to potential energy kinetic energy initial plus potential energy initial ሁለቱ ኢኳል ናቸው ማለት ነው። መቼ ነው የሚሆነው? አይዞሌትድ ሲስተም ሲሆን ማለት ነው። ወይንም ኬኔቲክ ፍሪክሽን ኤነርጂ ሳይኖር ሲቀር። an isolated system is one for which there are no energy transfer across this boundary ምንም አይነት ኤነርጂ ትራንስፈር አያደርግም ማለት። ለምሳሌ ቴርሞዳይናሚክስ ላይ ፊዚክስ ስትማሩ ፌርሙዝን እናውቀዋለን። ያ ማለት አይዞሌትድ ሲስተም ነው። both energy and matter cannot exchange between the system and the surround ብለን እንጠራዋለን ማለት ነው። ስለዚህ ይሄም አይዞሌትድ ሲስተም ከሆነ there is no energy transferring between boundary። ስለዚህ ይሄንን ሪአሬንጅ ስናደርግ 1/2 ኤም ቪ ፋይናል ስኩዌር ፕላስ ኤምጂ ዋይ ፋይናል ማለት ነው which is equal to ኢኒሻሉ ጋር እኩል ነው ማለት ነው። መጀመሪያ እንደ ኤግዛምፕል a 3 ኪሎግራም ክሬት ስላይድ ዳውን a ramp 3 ኪሎግራም ክሬት ናት ላይ ስላይድ ዳውን ራምፕ ላይ በዚህኛው 1 ሜትር ሌንግዝ ባለው ራምፕ ላይ ተቀምጧል ማለት ነው። and the length of incline አንግሉ ኖርማሊ 30 ዲግሪ ነው as shown in the figure ፊገሩ እንደምታዩት። so the crate start from rest at the top ማለት ነው። እዚህ ላይ ሬስት ነበር that means v initial which is equal to 0 በያነጋገር kinetic energy እዚህ ላይ 0 ነው ማለት ነው። there is only potential energy ብቻ ነው ያለ ማለት ነው። ሌላኛውም experience a constant friction force of magnitude 5 ኒውተን ነው። by the way there is friction force ማለት non conservative force ነው ማለት ነው። ያ ማለት kinetic energy plus potential energy which is equal to 0 አይመጣም ማለት ነው። ስለዚህ moved start horizontal after leave ramp use energy method to determine the speed of the crate at the bottom of
ዘ ራምፕ ነው የሚለን። እዚህ ላይ ስፒዱን ነው የምንፈልገው ማለት ነው። እንዴት አድርገን እንፈልጋለን? አብረን እንይ። በመጀመሪያ የተሰጠን ምሳሌ ኤምጂኤች እዚህ ቶፕ ፖይንት ላይ ኤምጂኤች ይኖረናል። ነገር ግን ኢኒሻል ፖቴንሻል ኤነርጂ ኢኒሻል አለን። ነገር ግን ኬኔቲክ ኤነርጂ 1/2 ኤምቪ ስኩዌር ወይም ኢኒሻል ስኩዌር ብለን የጠራ ነው 0 ነው። ቢኮዝ አት ሬስት ስለሚለን ማለት ነው። አት ቦተም ፖይንት መጨረሻ ላይ ግን ምን ይኖራል ማለት ነው? ዜር ኢዝ ኬኔቲክ ኤነርጂ 1/2 ኤምቪ ፋይናል ስኩዌር ይኖረናል። በት ፖቴንሻል ኤነርጂ ኤምጂኤች ፋይናላችን 0 ነው ማለት ነው። ቢኮዝ ሄድ አይኖርም ማለት ነው እዚህ ፖይንት ላይ። በዚህ መሰረት ሁለቱን አድ ስናደርግ ዲፈረንት ፍሮም 0 ነው የሚመጣው ማለት ነው። ምክንያቱም ዜር ኢዝ ፍሪክሽናል ፎርስ ማለት ፍሪክሽናል ፎርስ ስለሚኖረን 5 ኒውተን ፍሪክሽናል ፎርስ አለን። ይሄን በዲስፕሌስመንት ኤስ ስናበዛው ወርክ ደን ነው የሚመጣው። ወርክ ደን ኢን ተርምስ ኦፍ ፍሪክሽን ማለት ነው። ስለዚህ ከዚህ ጋር ነው እኩል ሊሆን የሚችለው የሁለቱ ድምር ከፍሪክሽናል ወርክ ደኑ ጋር አንድ አይነት መጣ ማለት ነው። ሶሉሽን ሲንስ ዘ ነን ኮንዘርቫቲቭ ፎርስ ቢኮዝ ዜር ኢዝ ፍሪክሽን ነን ኮንዘርቫቲቭ ፎርስ ነው ኤግዚስት ኢን ዘ ሲስተም ማለት ነው። በዚህ መሰረት ቼንጅ ኬኔቲክ ኤነርጂ ፕላስ ቼንጅ ፖቴንሻል ኤነርጂ which is equal to frictional force times displacement ይመጣ ማለት ነው። ሶ ኬኔቲክ ኤነርጂ ፋይናል ማይነስ ኬኔቲክ ኤነርጂ ኢኒሻል ፕላስ ፖቴንሻል ኤነርጂ ፋይናል ማይነስ ፖቴንሻል ኤነርጂ ኢኒሻል which is equal to ኔጌቲቭ ፍሪክሽናል ፎርስ ታይምስ ዲስፕሌስመንት ይሆናል ማለት ነው። ይህ ማለት ደግሞ ኬኔቲክ ኤነርጂ 1/2 ኤምቪ ፋይናል ስኩዌር ማይነስ 1/2 ኤምቪ ኢኒሻል ስኩዌር ፕላስ ኤምጂ ፋይናል ማይነስ ኤምጂ ኢኒሻል which is equal to minus frictional force times displacement or distance ማለት ነው። ከዚህ ላይ እንደምትረዱት ፖቴንሻል ኬኔቲክ ኤነርጂ ኢኒሻል 0 ነው የሚሆነው። እዚህ ላይ አት ማክሲመም ሄት ላይ 0 ነው የዚህኛው ማለት ነው። ይሄኛው ደግሞ ፖቴንሻል ኤነርጂ ፋይናል 0 ነው ማለት ሁለቱ የሉም። እነዚህኞቹ ሁለቱን ሪሙቭ እናደርጋቸዋለን። የሚቀር ምንድነው? 1/2 ኤምቪ ፋይናል ስኩዌር ማይነስ 1/2 ኤምጂኤች ኢኒሻል which is equal to minus ፍሪክሽናል ፎርስ ታይምስ ዲስፕሌስመንት ይሆናል ማለት ነው። ስለዚህ እነዚህ ሁለቱ 0 ስለሆኑ 1/2 ኤምቪ ፋይናል ስኩዌር ማይነስ ኤምጂ ኤች ኢኒሻል which is equal to ኔጌቲቭ 5 ጁል ይመጣል። ከዛ በኋላ ነምበሩ ሰብስቲቲዩት እናድርገው 1/2 3 ኪሎ ግራም ቪ ፋይናል ስኩዌር ተፈላጊው ነው። ቪ ፋይናል ስኩዌር ብለን የጠራነው ማይነስ 3 ኪሎ ግራም 9.8 ይሄን ሰብስቲቲዩት እናድርግ። ስለዚህ ይሄን ሪአሬንጅ ስናደርግ ቪ ፋይናል ስኩዌር which is equal to ፖዚቲቭ 6.47 ጁል ይመጣ ማለት ነው። ሶ ቪ ፋይናል which is equal to 2.54 አንድ ራዲካል ውስጥ አስቀምጠን እናገኘዋለን ማለት ነው። ይሄ ስለ ኮንዘርቬሽን ኦፍ ኢነርጂ ነው። ኦኬ 2.3.2 ፓወር ዋት ኢዝ ፓወር? ፓወር ብለን የምንጠራው ምንድነው? ኢት ኢዝ ዘ ካፓሲቲ ኦፍ አን ኦብጀክት ቱ ደን ወርክ ፐር ቼንጅ ኢን ቲ ነው። ኢት ኢዝ ካፓሲቲ ኦር ኤቢሊቲ ኦፍ አን ኦብጀክት ቱ ደን ወርክ ብለን እንጠራዋለን። ስለዚህ ፓወር ኢዝ ዲፋይንድ አስ ዘ ታይም ሬት ኦፍ ኢነርጂ ትራንስፈር ምን ያህል ኢነርጂ ትራንስፈር እንደሆነ ፍሮም ዋን ኦብጀክት ቱ አናዘር ኦብጀክት ያን ነገር ታይም ሬቱን ነው የሚገልጽልን ማለት። ስለዚህ ቼንጅ ወርክ ደን ፐር ቼንጅ ኢን ቲ ኢንዲኬትስ ፓወር ማለት ነው። ስለዚህ ዜን ዘ አቨሬጅ ፓወር ዱሪንግ ዚስ ኢንተርቫል ኢዝ ዲፋይንድ አስ ፓወር which is equal to ቼንጅ ወርክ ደን ፐር ቼንጅ ኢን ቲ ነው። ስለዚህ አቬሬጅ ፓወር ብለን የምንጠራው ወርክ ደንን ለቼንጅ ኢን ቲ ስናካፍል የምናገኘው ነምበር ነው። ዩኒቱ የራሱ ዩኒት አለው። ጁል ፐር ሰከንድ ነው። ይሄ ማለት ደግሞ ዋት ብለን እንጠራዋለን ማለት ነው። ሶ ዘ ኢንስታንታኒየስ ፓወር ብለን የምንጠራው አለ። ኢንስታንታኒየስ ፓወር ፍሮም ዘ ኔም ዋት ዩ አንደርስታንድ ኢንስታንት ወርክ ፐር ኢንስታንት ኦፍ ታይም ነው። ስለዚህ ፓወር which is equal to ቼንጅን ወርክ ደን ፐር ቼንጅ ኢን ቲ ነው። ይህ ደግሞ ወደ ኢንስታንታኒየስ ስንቀይረው ፓወር which is equal to ሊሚት ኦፍ ቼንጅ ወርክ ደን ፐር ቼንጅ ኢን ቲ ሄር ታይም ቴንድስ ቱ 0 ማለት ነው። ይሄ ኢንስታንታኒየስ ፓወር ብለን እንጠራዋለን ማለት ነው። ስለዚህ ኢንስታንታኒየስ ፓወር which is equal to ሊሚት ኦፍ ወርክ ደን ፐር ቼንጅ ኢን ቲ which is equal to what ወርክ ፐር ታይም ብለን እንጠራዋለን ማለት ነው። በሌላ አነጋገር ወርክ ብለን የጠራነው ፎርስ ታይምስ ዲስፕሌስመንት ነው። ሌላ ፎርሙላ ይኖረናል ስለ ፓወር ማለት ነው። ወርክ which is equal to ፎርስ ታይምስ ዲስፕሌስመንት አለን። እዚህ ላይ
ቦት ሳይድ ለታይም ብናካፍለው ይህንም ወርክ ዲቫይድ ባይ ታይም ይህን እንዲሁም ደግሞ ቼንጅን አድርም ለታይም ብታካፍሉት ወርክ ኦቨር ታይም ሚንስ ፓወር ማለት ነው። ስለዚህ ይህኛው ደግሞ ቼንጅን ኦቨር ታይም ብለን የምንጠራው ደግሞ እስቲ አብረን እንየው። ይህን ዲቫይድ ባይ ዋት ታይምስ ኤንድ ኦልሶ ወርክ ዴን ዲቫይድ ባይ ታይም ብታደርጉ ወርክ ዴን ኦቨር ታይም ኢንዲኬትስ ፓወር ፓወሮች ኢዝ ኢኳል ቱ ይሄኛው ዲስፕሌስመንት ዲቫይድ ባይ ታይምስ ስናደርግ ፎርስ ታይምስ ቬሎሲቲ ይመጣ ማለት ነው። ይሄ ሌላኛው የፓወር ፎርሙላ ነው ማለት ነው። ሶ ፓወሮች ኢዝ ኢኳል ቱ ፎርስ ታይምስ ቬሎሲቲ ብለን እንጠራለን። በዚህ አይነት መግለጽ ይቻላል ማለት ነው። ኢን ጀነራል ፓወር ኢዝ ዲፋይንድ ፎር ኤኒ ታይፕስ ኦፍ ኢነርጂ ትራንስፈር ፐር ታይም ነው ማለት ነው። ሶ ዘ ሞስት ጀነራል ኤክስፕሬሽን ፎር ፓወር ኢዝ ኢነርጂ ፐር ታይም ይሆናል ማለት ነው። ስለዚህ ፓወርን ከምንገልጽበት ሌላኛ መንገዱ ኢነርጂ ፐር ታይም ነው ማለት ነው። ምክንያቱም ፓወር ኢዝ ትራንስፈር ኦፍ ኢነርጂ ዊዝ ታይም ተርቫል ነው ማለት ነው። በዚህ መሰረት ፓወሮች ኢዝ ኢኳል ቱ ኢነርጂ ፐር ታይም ብለን እንጠራዋለን ማለት ነው። ዘ ኤስአይ ዩኒት ኦፍ ፓወር ኢዝ ጁል ፐር ሰከንድ ቢኮዝ ዩኒት ኦፍ ኢነርጂ የኢነርጂ ዩኒት ጁል ነው፣ የታይም ዩኒት ሰከንድ ነው። ስለዚህ ጁል ፐር ሰከንድ ብለን መጥራት እንችላለን ማለት ነው። ሌላ አይነት መግለጫዎች ይኖሩታል ማለት ነው። መገለጫዎች ይኖሩታል። ለምሳሌ አፍተር ጀምስ ዋት ዩኒት ኦፍ ፓወር ኢዝ ዋት ብለን እንጠራዋለን። ኦልዌይስ ዋን ዋት ብለን የምንጠራው ዋን ጁል ፐር ሰከንድ ነው ማለት ነው። ዋን ጁል ብለን የጠራነው ደግሞ ጁል ብለን የምንጠራው ይሄ ራሱ ማለት ነው ማስ ታይምስ አክሰለሬሽን ታይምስ ዋት ዲስፕሌስመንት ነው። ስለዚህ ይህ ማለት ወርክ ደን which is equal to ፎርስ ታይምስ ዲስፕሌስመንት ፐር ታይምስ ታደርጉ ይሄ ማለት ፎርስ ማለት ማስ ታይምስ አክሰለሬሽን ነው ታይምስ ዲስፕሌስመንት ኤስ ዲቫይድ ባይ ቲ ስታደርጉ ይሄኛው ኤስ ኦቨር ቲ ማለት ሜትር ፐር ሰከንድ እንደማለት ነው። ማስ ብለን የምጠራው ኪሎግራም ነው። አክሰለሬሽን ብለን የጠራው ደግሞ ሜትር ፐር ሰከንድ ስኩዌር ነው ማለት ነው። ስለዚህ እነዚህ በአንድ ስናገናኛቸው ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር ታይምስ ሜትር ፐር ሰከንድ እንደዚህ አድርገን እንገልጸዋለን። ስለዚህ ዩኒት ኦፍ ፓወር ኢን ዘ ዩናይትድ ስቴትስ ካስተማሪ ሲስተም ኢዝ ዘ ሆርስ ፓወር ተብሎ ይጠራል። ሆርስ ፓወር ኦር ኤችፒ ተብሎ ይጠራል ማለት ነው ሌላኛ። ስለዚህ ዋን ሆርስ ፓወር ብለን የምንጠራው 446 ዋት ነው ማለት ነው። ስለዚህ ዋን ሆርስ ፓወር which is equal to 746 ዋት ብለን እንጠራዋለን። ይህን ወደ ጁልም መቀየር ይቻላል ማለት ነው። ሌላው 1 ኪሎ ዋት ሃወር እየተባለ የሚጠራ ይኖራል ማለት ነው። እነሱን ምን እንደሆኑ እንገራችሁ። 1 ኪሎ ዋት ሃወር ብለን የምንጠራው which is equal to ኪሎ ሚንስ 10 the power of 3 ነው። ዋት እንዳለ ሆኖ ሃወር ማለት ደግሞ 3600 ሰከንድ ነው ማለት ነው። ይሄ በኢነርጂ ደረጃ የሚገለጸው ማለት 3.6 ታይምስ ዘ ፓወር ኦፍ 6 ጁል ማለት ነው። 1 ኪሎ ዋት ሃወር ሚንስ 3.6 ታይምስ ዘ ፓወር ኦፍ 6 ጁል ይሆናል ማለት ነው። ኦኬ አንድ ኤግዛምፕል እኔ ኤግዛምፕሉ ምንድን ነው የሚላችሁ an older model car accelerate from rest to speed v in 10 seconds. A new more powerful car accelerate from rest to v ማለት ነው። ስፒዱ 2 ታይምስ ሆነ ማለት ነው። መጀመሪያ ከነበረው ስፒድ 2 ታይምስ ሆኗል። in the same time period what is the ratio of the power of the new car to that of the older car ነው የሚለኛው። ይህን ለመስራት ምን ማድረግ አለብን? given ምን አለ ማለት ነው ታይም 10 ሰከንድ ተሰጥቶናል። የመጀመሪያው ኦልደር ካር ብለን የምንጠራው የራሱ ስፒድ ስንት ነው ማለት ነው? ቪ ብለን ነው የምንጠራው። ኒው ካር ደግሞ 2 ታይምስ ኦፍ ቪ ተሰጥቶናል። የተፈለገው የሁለቱን ሬሽዮ ነው፣ ፓወራቸውን ሬሽዮን ለማየት ነው የተፈለገው ማለት ነው። በዚህ መሰረት ኬኔቲክ ኤነርጂያቸውን እንሰራና ለታይም ስናካፍል የምናገኘው ሬሽዮ ይሆናል ማለት ነው። ስለዚህ የሁለቱን ሬሽዮ ስንሰራ ፓወር ኦፍ ካር ዋን የመጀመሪያው ኦልደር ካር which is equal to 1/2 mv ስኩዌር ነው የመጀመሪያው ካር። ኒው ካሩ ደግሞ የዚህኛው ኒው ካር ብለን የምንጠራው የሱ ፓወር ምን ነው ማለት ነው 1/2 ዋት 2 ታይምስ v ዘ ሆል ስኩዌር ነው የዚህኛው ፓወር ሳይሆን ኖርማሊ ኬኔቲክ ኤነርጂ ኦቨር 10 ሰከንድ ነው። ይሄን በተመሳሳይ 10 ሰከንድ ነው የምንሰራው ማለት ነው። አቨሬጅ ፓወር
average power which is equal to work done over change in t. So work done by old car which is equal to change in kinetic energy, that means 1 over 2 mv final square minus 1 over 2 mv initial square ይመጣል። ኢኒሻሊ አትሬስ ስለሆነ ያለችው ቫልዩ 1 over 2 mv ስኩዌር ብቻ ነው ያለው ማለት ነው። ወርክ ደን ባይ ኒው ካር ደግሞ ቼንጅ ኢን ኬኔቲክ ኤነርጂ ነው። ይህም በተመሳሳይ 1 over 2 m into what 2v ዞል ስኩዌር ይመጣ ማለት ነው። this means 2 mv ስኩዌር ነው ማለት ነው። ሶ የሁለቱን ፓወር ኦፍ ኦልድ ካር which is equal to work done by old car over change in t ነው። ይህ ማለት ያው ሰብስቲቲዩት አድርገን የምናገኘው ቁጥር አለ 2 mv ስኩዌር ኦቨር ቼንጅ ቲ ነው። ለታይም ብታካፍሉ ግን ዘ ሴም ታይም ስለሆነ ማጣፋት ትችላላችሁ መጀመሪያ በሰራው መልክ ማለት ነው። ይህ ማለት ፓወር ኦፍ ኒው ካር ኦቨር ፓወር ኦፍ ኦልድ ካር which is equal to ያለችን ቁጥር ሰብስቲቲዩት አድርጉት 4 ይመጣላችኋል። ክሪክሮስ ብታደርጉት ፓወር ኦፍ ኒው ካር which is equal to 4 times of ፓወር ኦፍ ኦልድ ካር ይሆናል ማለት ነው። ኦኬ አዘር ኤክሰርሳይዝ እዚህ ላይ የምናየው the electric motor of a model train accelerates the train from rest, that means initial velocity 0 ነው ማለት ነው, to 0.62 meter per second in 21 second. The total mass of the train is 875 gram ነው. Find the average power delivered to the train during the acceleration እና average power መፈለግ ነው. this simple question ምናርጋን ጊቭን የተሰጠን ጊቭን አለ። አንደኛ ማስ which is equal to 0.875 ኪሎግራም ወደ ኪሎግራም መቀየር አለባቸው ይሄን and also time you have 21 second ተሰጥቶናል። ሌላ የተሰጠን v which is equal to 0.62 meter per second። ስለዚህ ፓወር ለመስራት ፓወር which is equal to changing work done ፓወር ቼንጂንግ ቲ ነው። ይህ ማለት ደግሞ ከኢነርጂ ጋር ሪሌት ስለምናደርገው ቼንጂንግ ኬኔቲክ ኢነርጂ ኦቨር ዋት ቼንጂንግ ቲ ማለት እንችላለን። which is equal to ቼንጂንግ ኬኔቲክ ኢነርጂ 1 over 2 mv square m means 0.875 kilogram multiply by what v 0.62 the whole square ማለት ነው divided by time 0.21 second ይመጣ ማለት ነው። ይሄን ስናካፍል የምናገኘው ቁጥር እዚህ ላይ ሶሉሽን ፈርስት average power which is equal to work done per change in t which is equal to what mass times v square over 2 times of change in t ነው። so work done which is equal to change in kinetic energy እዚህ ጋር አንድ አይነት ነው የሚሆነው ማለት ነው። ቀጣይ ላይ average power which is equal to mv square over what 2 times change in t ነው። ስለዚህ ኢኒሻሉ ቬሎሲቲ 0 ነው። በዚህ ምክንያት ፓወር አቬሬጅ ፓወር አሁን እንደነገርኳችሁ ዳይሬክት ማብዛት ብቻ ነው የምትችሉት ማለት ነው። ስለዚህ መልሳችሁ ፋይናል ሪዛልቱ 0.0161 ጁል ፐር ሰከንድ ይሆናል ማለት ነው። ጁል ፐር ሊነር ሞመንተም ሌላው የምናየው ስለ ሊነር ሞመንተም ነው። ይሄ ከግሬድ 9 እንዲሁም ግሬድ 11 የተማራችሁ ትምህርት ቢሆንም ሞመንተም is defined as the quality of a moving object to exert a force on anything that try to stop it ይለናል። ስለዚህ የአንድ ኦብጀክት ኳሊቲ ነው የሚንቀሳቀስ ኦብጀክት that means it have a mass and also velocity ያለው ኦብጀክት። ስለዚህ ያን ኦብጀክት ምንድነው የሚያደርገው ምን አይነት ኳሊቲ ነው ሊለካልን የሚችለው ኤግዘርት የሚያደርገው ፎርስ አለ ምን አይነት ኦብጀክት ላይ anything that try to stop it። ስለዚህ ይህን አይነት አቅም ያለው ነው ሞመንተም ብለን የምንጠራው። ስለዚህ ሞመንተም the linear momentum of a particle or an object that can be modeled as a particle of mass m moving with a velocity v is defined to be the product of mass and velocity። ስለዚህ ሞመንተም ብለን የምንጠራው an object have a mass and also velocity, so a product of mass and velocity known as momentum። ይሄ ነው ሞመንተም ብለን የምንጠራው ማቴማቲካሊ ኤክስፕረስ እናደርግ። so momentum which is equal to mass times velocity ነው ማለት ነው። mass times velocity ይሆናል ማለት ነው። ሞመንተም በፒ ነው ሪፕሬዘንት የምናደርገው it is a vector quantity in the direction of the velocity with SI unit mass unit of okay ሞመንተም ሪፕሬዘንት የምናደርገው በፒ መልክ ነው ማለት ነው። it is a vector quantity
ኢን ዘ ዳይሬክሽን ኦፍ ቬሎሲቲ ነው። ምክንያቱም ማስ ዳይሬክሽንለስ ነው፣ ቬሎሲቲ ደግሞ ዳይሬክሽን አለው ማለት ነው። ስለዚህ ኤስአይ ዩኒቱ ኪሎግራም ሜትር ፐር ሰከንድ ይሆናል ማለት ነው። ዩዚንግ ኒውተን ሰከንድ ሎው ኦፍ ሞሽን ዊ ካን ሪሌት ዘ ሊነር ሞመንተም ኦፍ ፓርቲክል ቱ ዘ ሪዘልታንት ፎርስ አክቲንግ ኦን ዘ ፓርቲክል። ይህም በሰፊው ማየት እንችላለን ማለት ነው። ኒውተን ሰከንድ ሎውን አፕላይ በማድረግ ማለት ነው። በመጀመሪያ ኒውተን ሰከንድ ሎው ስቴት የሚያደርግልን ፎርስ which is equal to mass times acceleration ነው። from this ፎርስ which is equal to mass times acceleration ከሆነ ማለት ነው እዚህ ላይ አክሰለሬሽን ለማግኘት የምንጠቀምበት ሲስተም ይኖራል። ሶ ሁለት እንግዲህ ሞመንተም ሲኖረን የሆነ ኦብጀክት ኤፍ1 ፎርስ ያለው ይኖራል። ሌላኛው ኦብጀክት ደግሞ በተመሳሳይ እንደዚሁ ዚም ዳይሬክሽን ሊሆን ይችላል ወይንም ኦፖዚት ዳይሬክሽን ሊሆን ይችላል ማለት ነው። እሱም በተመሳሳይ ኤፍ2 ምን ይኖረዋል ማለት ነው ፎርስ ይኖረዋል ማለት ነው። ስለዚህ ይህኛውን ለመግለጽ ማስ ኤም2 ታይምስ ኤ2 ነው የሚሆነው። ይህኛውን ለመግለጽ ደግሞ ማስ ታይምስ ኤ1 ይሆናል ማለት ነው። ስለዚህ ኒውተን ሰከንድ ሎ ላይ የምንጠቀመው ይኖራል ወይም ኒውተን ሰርድ ሎ ላይ የምንጠቀመው ነገር ይኖራል። ሶ ዘ ሰሜሽን ኦፍ ፎርስ ኔት ፎርስ ብለን የምንጠራው አለ። ኔት ፎርስ which is equal to F1 ፕላስ F2 ነው ኔት ፎርስ ብለን የጠራ ነው። ስለዚህ እቺ ኔት ፎርስ ማለት ደግሞ ሌላኛ የምንጠቀምባት ከሞመንተም ጋር አገናኝተን የምንሰራው ነገር ይኖረናል። ምክንያቱም ሞመንተም which is equal to ማስ ታይምስ ቬሎሲቲ ነው። ይህን ቦት ሳይድ ለቼንጅ ኢን ቲ ይህንንም ለቼንጅ ኢን ቲ ብናካፍል ቼንጅ ሞመንተም ፐር ቼንጅ ኢን ቲ which is equal to ማስ ታይምስ አክሰለሬሽን ይመጣልና ማለት ነው። ምክንያቱም ቬሎሲቲ ኦቨር ቼንጅ ኢን ቲ ሚንስ አክሰለሬሽን ነው። ስለዚህ ይሄ ፎርስ ነው ሪፕሬዘንት የሚያደርግልን። ሶ ፎርስ ብለን የምንጠራው ምንድነው ማለት ነው ቼንጅ ሞመንተም ኦቨር ቼንጅ ኢን ቲ ነው ማለት ነው። ቼንጅ ሞመንተም ኦቨር ቼንጅ ኢን ቲ ፎርስ ብለን እንጠራዋለን ማለት ነው። ሶ ፎርስ which is equal to ማስ ታይምስ አክሰለሬሽን ነው። ያ ማለት ደግሞ ኤም ታይምስ ቼንጅ ቪ ሚንስ ቼንጅን ማስ ታይምስ ቬሎሲቲ ነው። ሶ ቼንጅን ሞመንተም ኦቨር ቼንጅ ኢን ቲ ፎርስ ይሆናል ማለት ነው። ፎርስ ኦልዌይስ which is equal to ቼንጅ ኢን ፒ ኦቨር ቼንጅ ኢን ቲ ብለን እንጠራዋለን። therefore the time rate of changing of the linear momentum of a particle is equal to the net force acting on the particle። ስለዚህ ቼንጅ ሞመንተም ወይም the rate changing of momentum linear momentum ብለን መጣው ወይም ቼንጅ ኢን ፒ ኦቨር ቼንጅ ኢን ቲ ማለት ሁልጊዜም ከኔት ፎርስ ጋር ኢኳል ነው ማለት ነው። ያ ማለት ቼንጅ ሞመንተም which is equal to ፎርስ ታይምስ ቼንጅ ኢን ቲ ይሆናል። ይሄ ደግሞ ኢምፐልስ ጋር ተመሳሳይ ነው ማለት ነው። ኢምፐልስ which is equal to ቼንጅ ሞመንተም ጋር አንድ አይነት ነው። ኢምፐልስ ማለት ባይ ዘ ወይ ቼንጅ ሞመንተም ማለት ነው። ያ ማለት ደግሞ ሞመንተም ፋይናል ማይነስ ሞመንተም ኢኒሻል which is equal to ፎርስ ታይምስ ቼንጅ ኢን ቲ ይሆናል። እቺን ፎርሙላ በደንብ እዩልኝ። ቼንጅ ሞመንተም which is equal to ፎርስ ታይምስ ቼንጅ ኢን ቲ ነው ቅድም እንዳሳየኋችሁ። ስለዚህ ኢምፐልስ ብለን የጠራነው ደግሞ ቼንጅ ሞመንተም ራሱ ነው። የማለት ደግሞ ሞመንተም ፋይናል ማይነስ ሞመንተም ኢኒሻል ነው which is equal to ፎርስ ታይምስ ቼንጅ ኢን ቲ ብለን እንጠራለን። the impulse of the net force F acting on the particle is equal to the change in momentum of the particle ይሆናል ማለት ነው። ይህ ማለት ኮንዘርቬሽን ኦፍ ሊነር ሞመንተም ሞመንተም ኮንዘርቬሽን አለው። ኢኒሻል ሞመንተም ከፋይናል ሞመንተም ጋር እኩል የሚሆንበት ክስተቶች ይኖራሉ ማለት ነው። ስለዚህ ኮንዘርቬሽን ኦፍ ሞመንተም ለምንጣው ዘ ሰሜሽን ኦፍ ሞመንተም which is equal to 0 ማለት ነው። ኢኒሻል እና ፋይናል ስንደምረው 0 የሚመጣበት እንደማለት ነው። ስለዚህ እሱ እንዴት እንደሆነ እንዴ according to Newton's third law when two objects of mass m1 and mass m2 interact that meaning that they apply a force on each other action and reaction force ቢኖረው ማለት ነው። ማስ 1 and ማስ 2 ያላቸው ኦብጀክት ሁለቱም አክሽን ኤንድ ሪአክሽን ፎርስ ቢኖራቸው F1 and F2 ማለት ነው። ፎርሱ ኢኳል ፎርስ ነው በት ኢን ኦፖዚት ሳይድ ነው ማለት ነው። በዚህ መሰረት ሌት F of 2 ላይ የማለት the force on M1 and the force on M2 ብለን እንጠራቸው ሁለት አይነት ፎርሶች ይኖሩና ማለት ነው። ዜን
ሁለቱን ሰምሽናቸውን ብንወስድ ኢኳል ኤንድ ኦፖዚት ሳይን ያላቸው። ስለዚህ ኤፍ1 ፕላስ ኤፍ2 ሁለቱም ምን ይመጣ ማለት ነው? ዜሮ ይመጣ ማለት ነው። ለኤፍ1 ፎርሙላችን ማስ ኦፍ 1 ታይምስ አክሰለሬሽን ኦፍ 1 ፕላስ ማስ ኦፍ 2 ታይምስ አክሰለሬሽን 2። ስለዚህ ኤፍ ኦፍ 2 እና ኤፍ ኦፍ 1ን ብትወስዱ የሁለቱ ሰሚሽን ዜሮ ነው ማለት ነው በኒውተን አሳድረው መሰረት። ዜን ፍሮም ዘ ዴፊኒሽን ኦፍ አክሰለሬሽን ዊ ሃቭ የአክሰለሬሽን ዴፊኒሽን በመጠቀም ማለት ነው። አክሰለሬሽን ሚንስ ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ቲ ነው። ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ቲ፣ ይሄም ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ቲ ይመጣ ማለት ነው። በዚህ መሰረት ቼንጅን ታይሙ ብቻ ብንወስድ ደሪቬቲቭ ኦፍ ዚስ ኢኩዌሽን ይህን ኢኩዌሽን ደሪቬት ብናደርገው ኢን ተርምስ ኦፍ ታይም ደሪቬት ብናደርገው ምን ይኖራል ማለት ነው? ኮንስታንት የሆኑ ብቻ ኤም1 ቪ1 ፕላስ ኤም2 ቪ2 ነው። ደሪቬቲቭ ኦፍ ዚስ ቫሊዩ ይህን ቫሊዩ ደሪቬት ብቻ ብታደርጉት ቪ ይሆናል። ምክንያቱም ደሪቬሽን ላይ እናስታውስ ደሪቬሽን ኦፍ ዲኤክስን ብንወስድ ወይም ዲኤክስን ብቻ ደሪቬት ብናደርግ ምን ይመጣ ማለት ነው? ዋን ነው የሚመጣ ማለት ነው። ዘ ሴንስ ትሩ ደሪቬት ኦፍ ቪ ኤንድ ቪቱን ብታደርጉ ቪዋን እና ቪቱ ይመጣላቸው ማለት ነው። እዚ ኮንስታንት ነበር ይመጣ ማለት ነው። ስለዚህ ኔትስ ዘ ደሪቬቲቭ ኦፍ ዘ ሰም ኦፍ ዋት ኤም1 ቪ1 ፕላስ ኤም2 ቪቱ ዊዝ ሪስፔክት ቱ ዘም ኢዝ ዜሮ ነው። ቢኮዝ ዜ አር ኮንስታንት ናቸው። እነዚህኞቹ ደሪቬት ተደርጓቸው ኖርማሊ ኮንስታንት ናቸው ማለት ነው። ስለዚህ ዚስ ሰም መስት ቢ constant. Then m1 v final 1 minus m1 v initial 1 because ሞመንተም የመጀመሪያው ኦብጀክት ቼንጅ ሞመንተም አለው፣ ሁለተኛው ኦብጀክት የራሱ ቼንጅን ሞመንተም አለው። ስለዚህ ቼንጅ ሞመንተም ስራ ደግሞ ሞመንተም ፋይናል ማይነስ ሞመንተም ኢኒሻል ለመጀመሪያው ኦብጀክት ይሆናል ይሄኛው። ለሁለተኛው ኦብጀክት ደግሞ ሞመንተም ፋይናል ማይነስ ሞመንተም ኢኒሻል ሁለተኛው ኦብጀክት ይሆናል ማለት ነው። በዚህ መሰረት ሳምሽኑ ሁለቱን ኢኒሻሉን ከኢኒሻል ጋር ብታስቀምጡ ያ ማለት ሞመንተም ኢኒሻል ፎር ኦብጀክት ዋን ማለት ነው። ለመጀመሪያው ኦብጀክት ኢኒሻል ሞመንተሙ ይሄ ይሆናል። ለሁለተኛው ኦብጀክት ደግሞ ኢኒሻል ሞመንተም ይሆናል። ሶ ሞመንተም ኦፍ ኢኒሻል which is equal to ሞመንተም ኦፍ ፋይናል ፎር ኢች ኦብጀክት ማለት ነው። ለሁለቱም ኦብጀክት ፋይናል ሞመንተማቸው ከኢኒሻል ሞመንተም ጋር ኢኳል ነው ማለት ነው። ይሄ ነው ኮንዘርቬሽን ኦፍ ሞመንተም ብለን የምንጠራው ማለት ነው። ስለዚህ ሞመንተም ኦፍ ኢኒሻል ፎር ኦብጀክት 1 ፕላስ ሞመንተም ኦፍ ኢኒሻል ፎር ኦብጀክት 2 which is equal to ሞመንተም ኦፍ ፋይናል ፎር ኦብጀክት 1 ፕላስ ሞመንተም ኦፍ ፋይናል ፎር ኦብጀክት 2 ሞመንተም ቶታል which is equal to ሞመንተም 1 ፕላስ ሞመንተም 2 ኮንስታንት ነው የሚመጣው ማለት ነው። ያ ማለት ኢኒሻል እና ፋይናሉ ኢኳል ናቸው ማለት ነው። ይሄ ነገር where initial momentum and final momentum have the same value, this indicates that momentum is conserved መሆኑን የሚነግረን ማለት ነው። where initial momentum of object 1 and initial momentum of object 2 are the initial value and initial final momentum of object 1 and final momentum of object 2 the final value of momentum for each particle. So the time interval during which the particle interact. ስለዚህ ይሄ የሚያሳየን አይዞሌትድ ሲስተም መሆን ነው። ሞመንተም ኮንዘርቭ ተደረገ ማለት ኢኒሻል ሞመንተም እና ፋይናል ሞመንተሙ ሁለቱ ኢኳል ከሆኑ ይሄ ክስተት አይዞሌትድ ሲስተም ብለን እንጠራዋለን ማለት ነው። this result known as the law of conservation of linear momentum። ስለዚህ ኢኒሻል ሞመንተም which is equal to final momentum ብለን ከጠራን conservation of linear momentum ማለት ይቻላል። can be extended to any number of particles in an isolated system. Isolated system means there is no gain or lose of energy or there is no transferring of energy between two objects ማለት ነው። ስለዚህ whenever two or more particles in an isolated system interact the total momentum of the system remain constant or zero ማለት ቶታል ሞመንተም ብደምሩት ወይ ዜሮ ነው የሚሆነው ማለት ነው። ያ ማለት ኢኒሻል እና ፋይናሉ ኢኳል ናቸው ማለት ነው። ኤግዛምፕል ይህን ውሰድ። 60 ግራም አርቸር ስታንድ አት ሬስት ኦን ፍሪክሽን ለስ አይስ ኤንድ ኤግዛምፕሎቹን ቀጣይ እናያለን።
Okay, example. A 60 kilogram archer stand at rest on a frictionless ice. frictionless ከተባለ isolated system ነው ማለት ነው። and fire a 0.03 kilogram arrow horizontally at 85 meter per second. ፊገሩን እንውሰደው። which what velocity does the archer move across the ice after the arrow ይለና ማለት ነው። ሶሉሽን መጀመሪያ ቹዝ የምናደርገው ነገር ይኖራል። we choose the direction of the firing of the arrow as a positive x direction ብንወስድ ይሄኛው ሰው የሚጠቀምበትን it is positive x direction ቢሆን ይሄኛው አሮ ያለበት and also identify the archer as a particle one ብንል አርቸሩ እንደጋ ደግሞ particle one ብለን ብንወስድ the arrow as a particle 2 ብንወስድ ሁለት ፓርቲክሎች አሁን ሶ ፓርቲክል 1 and ፓርቲክል 2 እና ጥያቄው ምንድነው? ዋና ዘይት የተጠየቅነው with what velocity does the archer move across the ice after firing the arrow? velocity ነው የተጠየቅነው። ስለዚህ ይሄን ለመስራት ምን ማድረግ አለብን? first m1 we have 60 kg and m2 we have 0.03 kg and v final of 2 ማለት ነው። የሁለተኛው የአሮ ቬሎሲቲ 85 ሜትር ፐር ሰከንድ in the x direction ተብለና ማለት ነው። using the isolated system ማለት momentum of initial which is equal to momentum of final ማለት ነው። ያንን ፎርሙላ በመጠቀም change momentum which is equal to 0 that means momentum of final minus momentum of initial which is equal to 0 because the system is frictionless or isolated system. So momentum final which is equal to momentum initial. Substitute momentum of initial for object 1 plus momentum of final for object 2 which is equal to 0. Solve this equation for v final and substitute numerical value. ስለዚህ እዚህ ላይ ያለን ነገር የምንወስደው መጀመሪያ አርቸሩ የቆመው አትሬስት ላይ ነው ያለው ማለት ነው። ኢኒሻል ሞመንተሙ 0 ነው ማለት ነው። ነገር ግን የሁለተኛው ኦብጀክት ሞመንተም ይታወቃል ማነው ቬሎሲቲ ይታወቃል 85 ሜትር ፐር ሰከንድ ነው ኢኒሻል ሞመንተሙ። ሶ የሱ እንጠቀማለን ማለት ሶልቭ this equation for v final initial and substitute numerical value. You can substitute here v final of object 1 ወይንም 60 ኪሎ ግራም ወይም የአርቸሩ ማስ ተጠቅመን ማለት ነው። ስለዚህ m2 over m1 times v2 ፋይናል ማለት ነው። እዚህ ላይ ሰብስቲቱት ማድረግ ይቻላል። ይሄን ወደዚህ እናሻግረው ኔጌቲቭ ሆና ማለት ነው። ወደዚህ ስታሻግሩ ኔጌቲቭ ሶ v ፋይናል ዋንን ለማግኘት ኦቨር m1 ኦቨር m1 ማድረግ ነው። ስለዚህ ይሄን ቁጥር ሰብስቲቱት ታደርጉ ኔጌቲቭ 0.042 ሜትር ፐር ሰከንድ ኢን ኦፖዚት ዳይሬክሽን ነው ማለት ነው።